የወንጌል ድምጽ ከተማይቱን ይጠራል እንኳን ደስ አላችሁ ታላቅ መንፈሳዊ አምልኮ ድግስ በቢሾፍቱ ከተማና በአካባቢው ለምትገኙ በሙሉ ታላቅ ሀገራዊ የሆነ የአምልኮ ምሽት በተቀቡ የእግዚአብሔር ሰዎች ዓለም አቀፍ የወንጌል አገልግሎት ቤተክርስቲያን አርብ ሚያዝያ 27 ቀን ከረፋዱ 10 ሰዓት ጀምሮ ተዘጋጅቷል በእለቱ ዘማሪ ይትባረክታም ዘማሪ ይሳኮር ንጉሱ ዘማሪት ሲዮን ዮሴፍና ዘማሪ አቤነዘር ጋሻው ጉባኤውን በአምልኮ ይመሩታል አንተም እግዚአብሔርን ታመልከዋለህ እግዚአብሔርም እህልና ውሃን ይባርከዋል ስለሆነ ልብ ይበሉ አርብ ሚያዝያ 27 ቀን በቢሾፍቱ ፈጽሞ አይቀርም አድራሻችን ቢሾፍቱ ቀበሌ 02 ቃጂማር ልጅ አካባቢ ያገኛል ሁላችሁም ተጋብዛችኋል ከቅባቱ ውፍረት የተነሳ ቀንበር ይሰበራል አንዊንቲንግ ቲቪ